አማርኛ ተናገርክ ተብዬ ተከስሻለሁ ዛሬ። እኔ አማርኛ አልተናገርኩ። አንግሎ አማሃሪክ የሚባል አዲስ እኔ ራሴ ፈጠርኩት ቋንቋ ነው ተናገርኩ። ሁለተኛ አማርኛ መናገር ኢትዮጵያዊ የሚያሰኝ ከሆነ በሚሊዮን የሚቆጠሩ ወገኖቼ ዘመዶቼ ኢትዮጵያዊ አይደሉም ማለት ነው። ይሄ ነው አንዱ ስለ ኢትዮጵያዊነት ብዙ ልዩነት አለን ብዬ ጀመርኩት። ሌላው ከዚህ የተጠየቀው የብሔረተኞችንና የኢትዮጵያ ብሔረተኞችን እንዴት እናስታርቃለን ብሎ ጠየቀ አንዱ። እስቲ እኔ ምን ብዬ ነኝን እኔ ያንዱ ወገን እንትን ስታር ይሆንኩ ሰውዬ እንዴ ሽማግሌ ሆኜ አስታርቃለሁ? የማይቻል ነው። እኔ ልም ያለ የኦሮሞ ብሔረተኛ ነኝ። የኦሮሞ ብሔረተኝነት ግን ከኢትዮጵያዊ ብሔረተኝነት ጋር አብሮ ሊሄድ ይችላል የሚል እምነት አለኝ። አንዳንዶቹን ልናስታርቅ የምንችለው የትግራይ ብሔረተኛም ሆኖ የኢትዮጵያም ብሔረተኛ እንዲሆን፣ የወላይታ ብሔረተኛም ሆኖ የኢትዮጵያ ብሔረተኛም እንዲሆን፣ የአፋር ብሔረተኛም ሆኖ የኢትዮጵያ ብሔረተኛ የሚሆን፣ ይሄን በውይይት ስነ ስርዓቱን ካስቀመጥን ብቻ ነው እንድናስታርቅ የምንችለው። መደምሰስ አይቻልም። ከአሁን ወዲያ እሱ ጊዜው አልፏል።